እንግዲህ ኢህአዴግ መፍትሄ ሊያመጣ ይችላል ወይ የሚለው በቅድሚያ ኢህአዴግ የሚመለክበት አምላክ አይደለም። ሲሰራ ውጤት ለውጥ ሲያመጣ የሚወደስ ፓርቲ፣ ሲያጠፋ ደግሞ የሚወቀስ ፓርቲ ነው። ለውጥ ካመጣ ይቀጥላል፣ ህዝቡ ያመሰግናል፣ ያወድሰዋል። ለውጥ ካላመጣ ግን በህዝቡ ጫና ላይ ቁጭ ብሎ ሊኖር አይችልም። ይህ ግልጽ ነው፣ ለሁላችንም ግልጽ መሆን ያለበት ነው። እስከሰራንና ለውጥ እስካለ እስካመጣን ድረስ ነው መቀጠል የምንችለው። እድሜ ልኩን ህዝቡ ተሸክሞ ሊኖር አይችልም። ይሄ ለእኛም ግልጽ ነው። ግለሰቦች ስንለወጥ ስንቀየር ለለውጥም ስንሰራ ነው አገር የሚቀየረው። ስለዚህ ኢትዮጵያን ለመቀየር ኦሮሚያን መቀየር አለብን። እዚህ ጋር ድርሻና ኃላፊነት አለንና እኛ እንደ መሪዎች ዛሬ ያለን። ለዚህ ደግሞ በሁሉም ኢኮኖሚ መስክ መደረግ የሚገባቸው ማስተካከያዎች መውሰድ ማስተካከል ተገቢ ነው የሚሆነው። ስለዚህ በዚህ ረገድ ባለሀብቶች በሚገባ ልትረዱ ይገባል። ይሄ የሚናፈሰው ወሬ ፈጠራ ፋብሪኬሽን ነው። የሚያናፍሱትም ምን አይነት ግለሰቦችም እንደሆኑ በጥሞና ብታያቸው ጥሩ ነው። በምንም ተአምር በአንድ ጀምር ምናልባት ትናንት ተሳክቶለት ሊሆን ይችላል ወጣ ብሎ ሚሊዮኖችን ሰብስቦ በመመለስ ከአሁን በኋላ ግን አይሆንም፣ አይሆንም። በምንም ተአምር ቀዳዳ ልንከፍትለት አንችልም፣ አናደርግም። ይሄ እውነት ከሆነ ስለ እውነት በፍትህ ፍትህን ነው መጀመሪያ ማስፈን ያለብን። ፍትህን ለማስፈን ህግን ማስከበር አለብን እንጂ በፕሮፓጋንዳና በጎድፋዘርስ እዛም እዚህም ሰውን በመያዝ የሚሰራ ነገር አያዋጣም። ለአንድ ሰሞን ሊያዋጣ ይችላል። አንድ ሀገር ያለ የሚገርማችሁ እንደ ባምጣ እንደ ለሰነድ ለታሪክ አስቀምጠናል። አቶ እገሌ አቶ ፍጹም ክቡር ሚኒስትር አቶ ፍጹም እንዲህ ያደርጋል ብዬ ትለም አንድ የተጨማለቀ እንዲያን የሚባል የኦሮሚያ መዋቅር እንዲህ እያስቸገረ ስለሆነ ክቡርነቶ በአስቸኳይ መመሪያ ሰጥተው እንዲያስተካክሉልኝ ግልባጭ ለኦሮሚያ ፕሬዚደንት በግልባጭ ነው የማውቀው። ማን ነው ሚኒስትሩ? ስራ አለው እኮ ድርሻ አለን እኮ ሁላችንም። የምንወስንበትና ልንወስንባቸው ማንችልባቸው ስልጣኖች አሉ። የተገደበ ስልጣን ያለን ማናችንም እንደፈለግን ልንጋልብበት የምንችልበት ሜዳ የለም። ኃላፊነቱን ከወሰድኩ የሚመለከተኝ ጉዳይ ላይ እኔና እኔ ነኝ የምወስነው። በግልባጭ አልወስንም። ወደ መዝገብ ቤትም አልመራም። ቀድጄ ነው ትራሽ ውስጥ የምጥለው። ለምን መዝገብ ቤት እናታጎባለ? ይህ ችግር አለ። ጎድፋዘርስ ሲስተም ሲበላሽ ኮራፕትድ ሲሆን እንዲህ ነው የሚያደርገው። ኔትወርክ ፍለጋ ይሄዳል። ሬሽን መስፈሪ ይፈልጋል። ተቆራጭ ድሮ ለአባቶቻችን ላሳደጉን ጥረው እንትን ላሉ ተቆራጭ ይቆርጣል ልጅ ደግሞ ሲያገኝ። አሁን ብዙ ተቆራጭም ይፈልጋል። ይሄንን ማቆም አለብን፣ ማስተካከል አለብን። ሄዶ ሄዶ እናንተንም ያከስራችኋል። ያው ሳንቲም ካልቆጠራችሁ ትርፋችሁንና ኪሳራችሁ ካላያችሁ ያከስራችኋል። ሬሽን አትስበሩ። ለማንም ተቆራጭ አትቁረጡ። በህግ ሲስተሙን እናመቻች፣ እናስተካክል። አንዳንዱ ኢንቨስተር እኮ ትርፍም ሳያገኝ በኪሳራ እየተቸገረ ያለ እየሰራ ያለ ማለት ኢንቨስተር እኛም ያላየ ነው። በየቤቱ አንኳኩተን እንዴት እየሰራ ነው፣ ምን መታገዝ አለብን፣ ምን ደረጃ ላይ ነው ያለው ብለን ያላየ ነው። በኪሳራም እያመረተ እየሰራ ስንቱን ሰራተኛውን ላለመበተን ሰራተኛው ከተበተነ ችግር ይደርስበታል ብሎ እየተጨነቀ
በኪሳራም እየሰራ ያለ ኢንቨስተር በክልላችን አለ። ኦቨርናይት ሚሊዮን የሚሰበስብ ኢንቨስተር ከተባለ አንድ ይሄ መለየት አለበት። ሚለፋው አገር ለመለወጥ ሚለፋው መታገዝ ያለበትን ለይቶ ማገዝ፣ መገሰጽ ያለበትን ከዛ ማልፎ ደግሞ መቀጣት ያለበትን ደግሞ ለይቶ መጥራት አስፈላጊ። በዚህ ረገድ አጠቃላይ ኢንቨስትመንቱ ላይ አሁን የጀመረ ለማስተካከል የጀመርናቸው ነገሮች አሉ። ከዚህ በተሻለ ኢንቨስተሮቻችን ጀኒውን ኢንቨስተሮቻችንን እናበረታታለን። አሁን እናበረታታለን። እናንተ በራችንን አንኳኩታችሁ ጠዋት ማታ የምትለምኑን የምትጠይቁ ሳይሆን እኛም ጭምር እየመጣን ማበረታታት አለን። ያ ካልሆነ አገር ሊቀየር አይችልም። ይሄ አቶ ከበደ አቶ ገሌ የሚባል ጉዳይ አገርን ለመለወጥ ከሆነ ከዚህ ነው መጀመር ያለብን። ነገር ግን ደግሞ ስርዓት መያዝ ያለብን ህግን አውቆ መስራት ያለበትን ደግሞ መለየት ደግሞ በጣም አስፈላጊ ነው። ለምን አይታችሁ ታሉላችሁ እየቦታው ማአት ፈተና ኢንቨስተር ዛሬ ገና እየጀመረ ነው። እኛ ኢንቨስትመንት ዛሬውኑ የኛ ኢንቨስትመንቶቻችን እና እዛ አካባቢ ላይ የሚኖረው አርሶ አደር ግንኙነት ምን እየሆነ ነው? ጤናማ ነው? ጥሩ እየሆነ ነው? እውነት ነው ጤናማ የሆነባቸው ቦታዎች አሉ። ያ በእኛ ማኔጅመንት የሚወሰን ስለሆነ አብዛኛው ስናይ ግን ጤናማ አይደለም። ገና ሳንጀምረው ገና ወደ ስራ እየገባን እያለን ይሄ ችግር ከተፈጠረ በስፋት ገና ሰራለን በኢንቨስትመንት አገር እንለውጣለን ብለን ለምናስበው እንዲህ አይነት ነገር እውነት የምናስበው ነገር ይሳካል ወይ? ዛሬ ወደ ስራ ስንጀምር በነጋታው ከሁለት ሶስት አስር ገበሬ ጋር የምንጋጭ ከሆነ ምን ሊሆን ነው? አርሶ አደሩና ኢንዱስትሪ ይህን ጉዳይ አይተን ካላስተካከልን አደገኛ አደገኛ አደገኛነቱን ደግሞ ሁላችን አይተናል። አደገኛነቱን አይተነዋል። ይሄ ማስተማሪያ ካልሆነ ይሄ ትልቅ ደወል ሆኖ ማስተማሪያ ካልሆነ ከምንም ልንማራችን። የመሬት ጉዳይ ከባድ የሀብት ምንጭ መሬት ነው። እዚህ ሀገር ላይ የሀብት ምንጭ መሬት ነው። የሀብት ምንጭ መሬትም ነው የነበረው ኢትዮጵያ ውስጥ መሬት ነው። ኢትዮጵያ ውስጥ አራትም አስርም ኢትዮጵያ ተብላ እንደ አገር ከተመሰረተችበት ጊዜ ጀምሮ ሲካሄዱ የነበሩ አብዮቶችን መለስ ብለን ካየን መነሻው መድረሻው መሬት ነው። ሌሎች ተቀጥላዎች ናቸው። የመሬት ጉዳይ ቀላል አይደለም። የማንነት ጉዳይ ነው። የኢኮኖሚ መሰረት ነው። እያንዳንዱ ኢትዮጵያዊ ከመሬት ጋር ያለው ቁርኝት ሁላችን እናውቀዋለን። ይህ ጉዳይ በሚገባ አጥነ ነው በሚገባ ሁላችን የምንጠቀምበት ይቺ ሀገር ይቺ ምድር ሁላችንንም የአቅማችንን ያህል የምትጠቅመን አድርገን ካሁን መስራት ካልጀመር ሄደን ብንወጣም ብንወርድ ነው። እኔ የኢትዮጵያ አንድነት በምንም መልኩ ሊጎዳ አይችልም። ኢትዮጵያዊነት ማንም ሲፈልግ እንደ ገበያ አንድ ላይ የሚሰበስበው ሲያሻው ደግሞ እንደ ገበያ የሚበትነው ነገር አይደለም። ብዙ ምስጢር ያለው ብዙ ታሪክ ያለው በኢትዮጵያውያኖች መካከል ብዙ የታሪክ የማህበራዊ የህይወት ጉድኝትና ትስስር ያለው ማንም በቀላሉ የሚፈታ ጉዳይ አይደለም። ይሄ ያለው እውነታ ሀቅ ነው። ቢታሰብም የሚሆን ጉዳይ አይደለም። እዚህ ላይ ማንኛውም ሰው ግልጽ መሆን ያለበት ይመስለኛል። በሆነ አጋጣሚ የኢትዮጵያ አንድነት ሊፈርስ ሊበተን የሚችል የዝም ብሎ ስብስብ አይነት አድርጎ የሚያይ አለ። ነገር ግን በኔ እይታ በሁላችንም ግምገማ ኢትዮጵያዊነትና የኢትዮጵያ አንድነት ከምናስበው በላይ ነው። በብዙ ህይወት በብዙ ኑሮ በብዙ ኢኮኖሚያዊ ማህበራዊ ትስስር የተዋሃደ ህዝብ ነው። አንድ የሆነ ህዝብ ነው።
ይህ አንድነት ደግሞ በአንድ ጀንበር የተገነባም አይደለም፣ በዘመናት ለዘመናት ሲገነባ የኖረ ነው እና ቀላል ኢንስቲትዩሽን አይደለም። በሆነ አጋጣሚ ላይ በሆነ ግርግር ሊፈርስ የሚችል አይነት በዛ መልኩ የተገነባ ማንነትም አይደለም ኢትዮጵያዊነትና አንድነቱ። ነገር ግን የኢትዮጵያን አንድነት የሚጎዳው ብሔራዊ ማንነት ነው ወይስ ምንድን ነው አንድነትን ሊጎዱ የሚችሉት የሚለው ነገር ካየን፣ የኢትዮጵያን አንድነት ሊጎዳ የሚችለው ነገር ቢኖር ፍትሃዊነት ይጠፋል፣ ፍትህ ይጠፋል። ኢትዮጵያዊነትንና የኢትዮጵያን አንድነት የሚጎዳው የፍትህ እጦት ሲኖር፣ ይህ ፍትሃዊነት ሲኖር አንዱ ቤተኛ አንዱ ባይተዋር ተደርጎ የሚወሰድበት ስርዓት በዚህች ሀገር ውስጥ ካለ ኢትዮጵያዊነት በቀላሉ ይፈርሳል ብለን ባንልም፣ ግን ሊሸረሸር ሊጎዳ ይችላል። የኢትዮጵያ አንድነት ሊጎዳ ይችላል። እኩል ተጠቃሚነት ካሌለ በኢትዮጵያውያኖች መካከል ኢትዮጵያዊነት ሊጎዳ ይችላል። በእኔ ግምገማ በሁላችንም እይታ ኢትዮጵያዊነትን ሊጎዱ የሚችሉ በሽታዎችና ነቀርሳዎች እነኚህ ናቸው ብዬ ነው የማስበው። ከዛ በስተቀር የኢትዮጵያን አንድነት ሊጎዳ የሚችል ምንም ነገር የለም። እንዲያውም የኢትዮጵያን አንድነት ለማጠናከር ብሔር ብሔረሰቦችንም ብሔራዊ ማንነታቸውን እንዲያጠናክሩ ማድረግ አንድ ጉዳይ ሆኖ፣ በዚህ አወቃቀር ፌዴራላዊ አወቃቀር ሁሉም ክልል በየብሔራዊ ማንነቱ ለየአካባቢው ሲሰራ ለየአካባቢው ለየክልሉ መስራቱ አንድ ጉዳይ ሆኖ ሀገራዊ እይታም ሊኖረው ግን ይገባል፣ ያስፈልጋል። ሁልጊዜ በየቤታችን የራሳችንን ጉዳይ ስንሰራ ሀገራዊ እይታ ሊኖረን በጣም አስፈላጊ ነው። ምክንያቱም አንድ ክልል ወይ አንድ ብሔር ወይ አንድ ብሔር በራሱ ብቻ በሚሰራው ዘላቂ ጥቅሙ ሊረጋገጥለት አይችልም፣ ዘላቂ ሰላሙ ሊረጋገጥለት አይችልም፣ ዘላቂ እድገት ሊመጣለት አይችልም። እድገት ሊመጣ የሚችለው በጋራ ስንሆን፣ ለውጥ፣ አስተማማኝ ለውጥ፣ ዘላቂ ለውጥ በአገራችን ላይ ለማናችንም ብሔር ብሔረሰቡ ሊመጣ የሚችለው በአንድነታችን ውስጥ ነው፣ በህብረታችን ውስጥ ስለሆነ ድረስ ሁልጊዜ በየብሔራችን ማንነታችንን ለማጠናከር ለማጎልበት ምን ሰራውን ያህል ሁሉ ለአገራዊ አንድነታችንም ሁልጊዜ እያሰብን እንደ አንድ ትልቅ ስራ ወስደን መስራቱ እጅግ በጣም አስፈላጊ ነው። ያ ሲሆን ነው የማናችንም ብሔር ብሔረሰቦች ዘላቂ ጥቅማችን ሊከበር እና ሊጠበቅ የሚችለው። ስለዚህ ወደፊትም ከዚህ በበለጠ አሁንም የተጀመረ ባለው የህዝብ ለህዝብ ግንኙነቶች፣ በልማቱ በኢኮኖሚው ለውጥ ማምጣት በዛ ላይ ተግቶ መስራቱ እጅግ አስፈላጊ ቢሆንም የህዝብ ለህዝብ ግንኙነቱንም ማጠናከር ማጎልበት እጅግ በጣም አስፈላጊ ስለሆነ አሁንም እየተጀመሩ ያሉትን ጉዳዮችና ሌሎች አዳዲስ አንድነታችንን ይበልጥ እያጠናከሩ የሚሄዱ ጉዳዮችን በማጎልበትና በማጠናከር ይበልጥ አንድነታችንን እያጠናከርን የምንሄድበትን ላይም እንደ አንድ ትልቅ ስራ መስራቱ አስፈላጊና ዘላቂ ጥቅማችንን ሊያስጠብቅልን የሚችል እሱ ነው የሚለው ሀሳብ ለመስጠት። ሌላው ግንዛቤ ነው፣ ፐርስፔክቲቭ ግንዛቤ በጣም ኢምፖርታንት ነገር ነው። እንግዲህ በተለይ አለቆችን ይመለከታል ይህ ጉዳይ። አለቆች የበታች ያሉ ሰዎችን ላይ ሆናችሁ ስትመለከቱ፣ ለምሳሌ ሰርቪስ አመልጦኝ ነው በግሬን የመጣሁት ስትል አንድ ምስኪን ድሃ ሰራተኛ ቢሮአችን ውስጥ አለቆች አይገባም፣ ሰርቪስ እንደሚያመልጥ ረስተነዋል። ቆየን ከረሳን ሰርቪስ ያመለጠ እንደሆነ ስትደውሎ እንትና ናና ሰደኝ ማለት ስለሚቻል ማለት ያመልጣል ሰርቪስ አለ። እንደዚህ አይነት ነገር አረሳችሁ አለቆች። ቀጥሎ ደግሞ ሰርቪስ ያመልጠው አለቃ ታክሲ ኮንትራክት ይዞ መሄድ ይችላል አይደል? ኪሱ ትንሻል ያለ ነው። ያቺ ሴት ምናልባት ቦርሳዋ ረስታለች፣ ልጅ ስታወላ ቁርስ ብዙ ጣጣ አለ፣ ገንዘብ የለም፣ በእግር እየኳተነች 30 ደቂቃ መታ ሊሆን ይችላል። እባካችሁ ላይ ስትሆኑ በዛ መነጽር ብቻ ታች አትመልከቱ። ታችን ዝቅ ብሎ ማየት ያስፈልጋል፣ የሰውን ጉስቁልናና ኑሮ። ለምሳሌ
አለቆች ሆናችሁ አንድ ሴት መጣ ልጄ ታሞብኛል እና ሆስፒታል ወስደው ነው ስትላችሁ አንዳንዱ ሂጂ ያኪሙ ለከታምጪ አንዳንዱ በኋላ ተስጆአለሽ አሁን ስራ ላይ ያለ ነው በጣም ጠጠብ ያለ እንደሆነ አንዳንዱ ደግሞ እንደ ትንሽ ያለ ያለው ሂጂ ላይ ሶስቱም አይረቡም ለምን መሰላችሁ ሰው ቆይ ታመመበት ልጅ ነው ታመመብሽ እንዴ የት ነው የተኛው መኪና አለሽ ብርስ ይዘሻል ላድርስሽ ካላላለቃ ምን አለቃ ሆነ የታመመባት ሰርግ አለብኝ ብላ ቢሆን ችግር የለው ችግር የለው ልጅ ታመብኛል ያለች እሱ የሚያሳስበው ፍቃድ የሆነ እንደሆነ ቁሳዊ ነው ማለት ነው ሐሳቡ መጨነቅ ያለበት ገንዘብ አላት ወይስ ሴት መሄዷ በቂ ነው ማሳከም ትችላለች መኪና አላት ዛት ዲቴል አለቃ ማሰብ ጀመረ እንደሆነ ያቺ ሴት ባሪያ ትሆናለች ሰራተኛ ሳይሆን ወይም ያው ወንድም ሊሆን ይችላል ላይስንን ታች የምናይበት መነጽር ያልተስተካከለ እንደሆነ ላይ ሆኖ የሚቀር የለም ደግነቱ መፈጥፈጥ ስለይመጣ ያኔ ዋጋ ማወራር ከባድ ይሆናል ማለት እንዳልኳችሁ ሁሉ ነገር ኮንትራት ምድርም ኮንትራት ነው ምናምን ኮንትራት ይሄን ላይ የሆነ ሰዎች ማየት ፐርስፔክቲቭ በጣም ኢምፖርታንት ነገር ነው ለመሪዎች ምን ማለት ነው አንድ ሐኪም እንደዚህ ማሰብስቦ ስለ አልኮል መጠጥ ያስተምራል አልኮል መጠጥ ክፉ ነገር ነው አትጠጡ ይጎዳል ይያል ያስተምራል እና በትምርት ውስጥ ዲሞንስትሬሽን ይባል ነገር አለ ማሳየት በአንድ ብርጭቆ ውሃ ይሞላል በሌላ ብርጭቆ ደግሞ ካቲካ ላይ ይሞላልና አንድ ህይወት ያላት ትል ውሃ ውስጥ ጨመረ ገብታ ቀስ ይያለች ዋይንታ ወጣች አሳያቸው እሷኑ ትል ካቲካላ ውስጥ ጨመራት ልክ እንደገባች ብጥስጥስጥስ አለች አያችሁ የካቲካላን ጉዳይ ለጠየቀው ዴንሱ አንድ ሽማግሌ አዎ በደንብ አየሁ አሁን ገባኛል በተለየ ሁኔታ እስቲ አባው ሰሙን ገባው ሲባል እስከዛሬ ካቲካላ መጠጣው እንዲሁ ገንዘብ ማጥፋ መስሎኝ ነበር ለካ ሆዴ ውስጥ አንድም ጀርም የለም ለካ ካቲካላ መድኃኒት ነው የሰውዬው የቀድሞው ትምህርት ገደል ገባ አንድ ነገር የምናይበት መነጽር የምናይበት አተያይ በጣም ኢምፖርታንት ነገር በተለይ በከፍታ ያለን ሰዎች ታች ብዙ ጉድ ስላለ ማለት ብዙ ነገር አለ ታች ከእናንተ መካከል ላላፊዎች ስቶር ሄዳችሁ የስቶር ቀያያችሁ ስንት ሰዎች ናቸው ስቶር ውስጥ ምን እንዳለ ያያችሁ ስንት ሰዎች ካርቶን አገላብጣችሁ እንደዚህ ቆሻሻው ነው ሐላፊዎች ሽንት ቤት እየገባችሁ ሰራተኞቻችሁ ይጠቀሙበት ሽንት ቤት ታያላችሁ ወይ እኛማ የተዘጋን ያለው ቤታደል ስንፈጠር የተባረክን የታደል ተቆልፎ በየቀን ሶስት የሚጸዳ ሽንት ቤት ስላለ አናቀውም ሰራተኞቻችን ምን ውስጥ እንደሚውሉ ሰው ጉንፋን አመኛል ሲል ቅንጦት ይመስላል ግን ሁሉን ስለማናቅ ማለት ዝቅታ ውስጥ ያለን ነገር በጣም ማየት ያስፈልጋል ለምንድነው ሁሉም ከፍታ መነሻው ዝቅታ ነው ሁሉም ከፍታ መጨረሻው ዝቅታ ነው ተንጠልጥሎ የሚቀር ነገር የለም አይ ዶንት ኖ ዌን እዚህ ፍለፊት ያለው ሰውዬ ማን ልቀን አይቀርም ይህ ጀነሬሽን መፍጠር ባይችልም ማቆየት ይችላል የዲጂታል ኤጅ ወረራም እስካሁን የኛን አልፋቤት የኛን ካላንደር ለመቀየር የሚያስችል ብቃት አልፈጠረም ኢትዮጵያን ብቃት እንዳለን ማረጋገጥ ይቻላል የኬቢሲ የሚባለው የኮሪያ ብሮድካስት ኮርፖሬሽን በቅርቡ የነሱ ፕሬዝዳንት ወደ ኢትዮጵያ ስለሚመጡ ኢንተርቪው ያደርጉ ይመጣው ብዙ ሐሳብ ካነሱ በኋላ እንዴት ስለ ስፔስ ታስባላችሁ እናንተ ደሃ ሀገር ናችሁ ህዝባችሁም አግራሪያን ስለሆነ ማሰብ ያለባችሁ አግሪካልቸር እንዴት መሻሻል እንዳለበት አይደለም እንዴ ብሎ በጣም ደፋር ወጣት ጋዜጠኛ ጠየቀኝ እና የመለስኩለት መልስ
نانتن نتس على موتات ودى كوريا سنزمت تقلال لات أورنتوني يمر راسو هي جنرال مكارتي بالال يا أمريكان فور ستار جنرال ياللو سونو جنرال مكارتي بولتين يعلم تورنت جابان اللي مورر أور أزمتو يقبانا يا كوريا سيفيل ورسي نسا يانن وار ساوزن بما قز لقومو حايل لممرات ودى سول يهدى سو نبر كتورنتو بوهلا كوريان چون سبسبو كوريان ملسو لما الدراجت أهوني ألا چون أدلم ينا كتورنتو كتين نبرة چون كوريا لما الدراجت عند سينچر ياسفل لغال بلوات چون نبر عند تاك أچوم لغاية تنجو الكتنو جغنوج يانتا ياتوش ناباتوش إهين نيجاتيف إنرجي بالمكابل متو عمد سايون بسلاس عمد كوريا بنا برتش بس سايون ببزو اطف بلتا اند تفتر عدو قواتا چاينا نا كوريا سپیس تكنولوجي نبال بمجمرو بسات جي دي پي اچو بتلجم چاينا سوس متو دولار پر كابتا عمول عمد نبال زاري اثيوبيا 27 مليون بلاس تماريوش نورتي تالات يه كوريان population غماشي تفهم ميهون مالات عطاق علي population اثيوبيا ساوزنا دبوب كوريان چمرو بيانس سمنت اتف تسفع اللج كفتنيا population يالات صفاتي اللات بيتشاسي هون بتفترو هابت بفصم اي وداد درو نان كوريانوش نسأك أوت أنا أشوف هلا إذا فرشوتن ساينس إني هذا ملشي أحمد يكوي يتاريخ اللنس ووتش أنفرام بتشاس أيهون بس بسبيس ماسك